እንደምናመሻችሁ የተከበራችሁ ተመልካቾቻችን ከስፖርት ዜናዎቹ ጋር ነጻ ነጫን ያለው ነኝ የኢትዮጵያ እጅ ኳስ ፕሪምር ሊግ የአመቱ የማጠቃለያ ውድድር በዛሬ ሁለት በአዲስ አበባ ትንሹ ስታዲየም ተጀመረ በስምንት ክለቦች መካከል ሲካሄድ የቆየው የፕሪምር ሊግ ውድድር አራት ከተሞችን የሸፈነ ሲሆን የፊታችን ቅዳሜ 18ኛ ሳምንት ጨዋታዎችን በማከናወን ፍጻሜውን ያገኛል ዛሬ በመጀመሪያው ቀን ሁለት ጨዋታዎች ሲደረጉ ፌዴራል ማረሚያ ቤቶች ፋሲል ከነማ 28 ለ27 እንዲሁም መቻል ባህር ዳር ከተማን 34 ለ33 በሆነ ውጤት አሸንፏል የዛሬውን ውጤት ተከትሎ 30 ነጥቦችን ላይ የደረሰው መቻል የሊጉ መሪ ሲሆን ተስተካካይ ጨዋታ የሚጠብቀው ቂርቆስ ክፍለ ከተማ በ28 ነጥብ ይከትላል የክለቦቹ ፍክክር አቅም ተመጣጣኝ እንደነበረ ያነሱት የኢትዮጵያ እጅ ኳስ ፌዴሬሽን ጽፈት ቤት ኃላፊ አቶ ሞላ ተፈራ በተወሰኑ ጨዋታዎች ላይ የታዩ የስፖርታዊ ጨዋና ችግሮች እንደነበሩም ገልጿል የሳምንቱ ጨዋታዎች ነገም ሲከትሉ ጎልፍ ክፍለ ከተማ ከከንባታ ሽቾ እንዲሁም ኦሜድላ ከቂርቆስ ክፍለ ከተማ ጋር ይጫወታሉ የአፍሪካ ዞን አራት የጎልፍ ስፖርት ሻምፒዮና ውድድር በኢትዮጵያ አስተናጋጅነት በነገብ ለት ይጀምራል ጎልፍ በኢትዮጵያ ይስፋፋል ኢኮኖሚያችንን ይደግፋል በሚል መሪ ቃል እንደሚደረግም ተገልጿል አብርሃም ተስፋዬ የኢትዮጵያ ጎልፍ ማህበር በህዳር ወር የሰላም ስምምነት ጨዋታ በሚል መሪ ቃል ጦር ኃይሎች በሚገኘው ሜዳ የጎልፍ ውድድር ማካሄዱ ይታወሳል የዚህ ውድድር ዋነኛ ዓላማዎች ከነበሩ ሁለት ጉዳዮች መካከል ደግሞ አንዱ ኢትዮጵያ ነገ ለምታሰናዳው የምስራቅ አፍሪካ የክልል አራት የጎልፍ ስፖርት ሻምፒዮና ውድድር ላይ ሀገሪቷን የሚወክሉ ስፖርተኞችን ለመመልመል ያለመ ነበርም ኢትዮጵያን ጨምሮ ስድስት ሀገራት የሚሳተፉበት የአማተሮች የጎልፍ ውድድር የፊታችን ማክሰኞ በአዲስ አበባ ጎልፍ ክለብ ሜዳ ይካሄዳል ከተሳትፎ የዘለለ የተሻለ ውጤት የሌላት ኢትዮጵያ ጎልፍን እንደ ስፖርት አድርጋ ከተቀበለች በርካታ አመታት ቢቆጠሩም ለስፖርቱ የሰጣቸው ትኩረት ግን እድገቱን ጮታል ተፎካካሪ ሆኖ ለመቅረብም ገና ብዙ ይቀረዋል ከነሱ ጋራ ኮምፒት ማድረግ እንትን የምንችለው አንደኛ እነሱ በየአመቱ ታዳጊዎች አሏቸው እና በንትኑም በአገሪቱም በደም ይታቀፋሉ እና ብዙ ወጣቶች ይናፈራሉ እኛ አሁን እኔ አሁን ማክሲመም ከአስር አመት በላይ እዚ ጎልፍ ናሽናል ላይም ተጫዎች ከ ከአስር አመት ውስጥ ግን ሁሌ እኔ ነኝ ወኪ የሚሄደው አሁን ባሉት ካሉት ሰዎች ጋር ሁሌ አዲስ ቢያንስ ወ አንድ ወይ ሁለት ነው አዲስ የምናካትተው እንጂ ሁሌ እኛው ነን ስለዚህ በዚህ ላይ ብዙ መስራት ይጠበቅብናል እንደ ኢትዮጵያ ጎልፍ ስፖርት ማህበር ገለጻ በራይ ቡድን ጥሩ ተፎካካሪ ሆኖ ለመቅረብ የተቻለውን ዝግጅት ሁሉ አድርጓል ሚላል ፍተኛ ዝግጅት ያደረ ቆይቷል አቅማችን በፈቀደ መጠን የተሻለ ጠንካራ ተፎካካሪ መሆን የሚችል ውጤት ሊያመጣ የሚችል ቡድን ለመስራት ጥረት እያደረግን ነው በስፖርቱ ተተኪዎችን ማፍራት ያልቻለችው ኢትዮጵያ የተሻለ ልምድ ካላቸው ሀገራትም ብርቶ ፉክክር ይጠብቃታል ኬንያ ና ኡጋንዳ በዚህ ጎልፍ ውድድር ላይ በጣም ሄዋል ርቀውስ ሄዷል እነሱን ቻሌንጅ ለማድረግ ነው ኛ ፎከሳችን ብዙ ጊዜ እንወዳደራ ላይ ትም እና እነሱ ናቸው ወስቱን በብዛት እየወሰዱ ያሉት አሁን ግን እኛ እዚሁ ለማስቀረት ነው እነሱን ቻሌንጅ አድርገን ያ ነው ታክቲኩን ተጠቅመን እዛው ስለማድረግ ነው ምንም እንኳን በስፖርተኞቹ ውስጥ ያለው ተነሳሽነት ትልቅ ቢሆንም ኢትዮጵያን የሚወክለው ብሔራዊ ቡድኑ ያለ ሲዘጋጅ መሰንበቱ ውጤቱ ላይ ተጽዕኖ እንዳያመጣም ስጋት አለባቸውም። እኛ አሁን በራሳችን ተነሳሽነት ነው እንጂ ሌሎቹንም እያሰለጠንን እንትን እንጂ አሰልጣኝ የለንም እሁን በብሔራዊ ቡድን ደረጃ አሰልጣኝ የለንም ነው ኬንያ ና ዩጋንዳን ጨምሮ በርካታ ሀገራት ለታዳጊዎች በሰጡት ትኩረት የተነሳ በየጊዜው በስፖርቱ ተተኪዎችን እያፈሩ ይገኛሉ ኢትዮጵያ ከውጤት በፊት ታዳጊዎችን ከመሰረቱ ማሰልጠን ለእድገቷ ብቸኛ መንገዷም ነው የዚህ ውድድር መሪ ቃል ጎልፊን በአገሪቱ በመላ አገሪቱ እናስፋፋለን ጎልፍ ኢኮኖሚያችንንም ይደግፋል በሚል መሪ ቃል ነው ይሄንን ዝግጅት እያዘጋጀን ያለ ነው ና በዋናነት ይሄ በመላው ሀገሪቱ እንዲስፋፋ ወደድንም ጠላንም ከህጻናት ጀምሮ ሰፋፊ ፕሮጀክቶችን መያዝ መቻል አለብን የተጀመረው እንቅስቃሴ ጥሩ ነው ሁሉም መነቃቃት አለ ይሄ ከቀጠለ እንቅስቃሴ ከቀጠለ እንደ ሀገርም ትልቅ ተስፋ አለው እንደ ማንኛውም ስፖርት ትልቅ ቪዥን ያለው ነው ለወደፊቱ ነው ከውጭ አንጋፋው ተጫዋች ዝላጻን ኢብራሞቪች ከእግር ኳስ ራሱን አገለለ ሲዊድናዊው ተጫዋች በክለቡ ሚላን ደማቅ ሽኝትም ተደርጎ